እሺ ተመልካቾች እንኳን ወደዚህ ቪዲዮ ስለመጣችሁ። ዲስ ቪዲዮ ዊል ክሬት ሲምፕል ጃቫ ፌክስ አፕሊኬሽን ክሬት እናደርጋለን ዛት ካን ቼንጅ ፎንቶችን የሚቀይር አንድ አፕሊኬሽን እንሰራለን ማለት ነው በጋራ እዚህ። ስለዚህ ሌአውቱን ምናምኑን በዛው በእኛ በፕሮግራማቲካሊ መሰረት ነው የምንሰራው። አሁን ለምሳሌ ፎር ኤግዛምፕል ቴክ ሉክ ዲስ አፕ እንደምታዩት እዚህ ወን አይ ክሊክ ራንደም ፎንት ቼንጅስ ፎንት ኦፍ ዘ ቴክስት ወን አይ ክሊክ ዲስ ፎንት አጌን ራንደምሊ ኢት ዊል ቼንጅ ኤንድ ወን አይ ቼንጅ ዘ ስላይደር ቫልዩ ኢት ዊል ዲክሪዝ ዘ ሳይዝ ኦፍ ዲክሪዝ ያደርጋል፣ እንደገና ደግሞ ኢንክሪዝ ያደርጋል እንደምታዩት ማለት ነው ፎንቱ። ስለዚህ ይህን ነገር ነው የምንሰራው። ኦኬ ሌትስ ዱ ኢት ባይ ዩዚንግ ጃቫ አፕሊኬሽን እንስራ። ስለዚህ ቀጥታ ኔት ቢንስ ላይ ነው ያለሁት 12.0 ወን አይ ክሊክ ዲስ ጃቫ አፕሊኬሽን በዚኛው ኒድ ዩ ካን ኦልሶ ሃቭ አን ኦፕሽን ፎር ክሬት ጃቫ ኤፌክስ በዚኛው ጃቫ ኤፌክስ አፕሊኬሽን ብላችሁ ማየት ትችላላችሁ። በዚኛው ሌሰን ለትምህርት ስለሆነ ይሄኛው በጃቫ አፕሊኬሽን በፒውር ኒድ ኔክስት። ን ጃቫ አፕሊኬሽናችንን ፎንት ቼንጀር እንበለው። ፎንት ቼንጀር የምትባል አንድ አፕሊኬሽን ነች። ፊኒሽ ላርክ። ስለዚህ እንደምታዩት ኔት ቢንስ አውቶማቲካሊ ክሬትስ ክላስ ኮልድ ፎንት ቼንጀር። ይህንን ፎንት ቼንጀር ወደ ጃቫ ኤፌክስ ለመጠቀም ከፈለኩ ኤክስቴንድስ አፕሊኬሽን አደርጋለሁ። ኤክስቴንድስ አፕሊኬሽን በማድረግበት ጊዜ ሃቭ ቱ ኢምፖርት ጃቫ ኤፌክስ ዶት አፕሊኬሽን አፕሊኬሽን ደን ኦቨርራይድ ማድረግ አለብኝ። ስታርት የሚባለውን ፋንክሽን ፐብሊክ ቮይድ ስታርት የሚባል ፋንክሽን አለ፣ እሱን ኦቨርራይድ ማድረግ አለብን። ኢምፕሊመንት ኦር አብስትራክት ሜተድ እንለዋለን። ይሄ ማለት ነው ከላይ ልጻፈው ለክላሪቲ እንዲሆን። እዚች ጋር ስሮስ ኤክሴፕሽን የሚል ነገር አለ፣ እሱ አያስፈልግም። ኔት ቢንስ በራሱ አውቶማቲካሊ ክሬት ያደረገብን ነው። እችን እናጠፋለን። እችነች ስታርት፣ እችን ስታርት ግዴታ ነች፣ ኦቨርራይድ እናደርጋለን። ግን እዚህ ጋር ፕራይመሪ ስቴጅ ይላል። ፕራይመሪ ስቴጃችን ምንድን ነው እንመልከተው። ፕራይመሪ ስቴጅ ዶት ሴት ታይትል ሲምፕል ጃቫ ኤግዛምፕል እናደርጋለን። አፍተር ዛት ፕራይመሪ ስቴጅ ዶት ሾው ኮል ለማድረግ ዩዝ ላውንች ላውንች የምትባል ፋንክሽን አለች። በሱ ስታቲክ ቮይድ ሜናችን ላይ እዚህ ጋር ስለሚመጣ የኛ ጃቫ አፕሊኬሽን ላውንችን ነው የምንጠራው። ኖት ስታርትን ሳይሆን ላውንችን። ላውንችን ጠራችሁ ማለት በተዘዋዋሪ ስታርትን ስለሚጠራ ያለውን ነገር ያሳየናል። ስለዚህ ሲምፕል ጃቫ ኤግዛምፕል ይሄን ነው በቃ የሰራ ነው። በዚህ በኋላ ስለዚህ የመጀመሪያው ነገራችን በተን ክሬት ማድረግ ነው። በተን ኖት ዛት ፍሮም ኖት ኤዲብሊቲ ሳይሆን ኢምፖርት የምናደርገው ከጃቫ ኤፌክስ ሴን መሆን አለበት። ኒው በተን እላለሁ። ደብሊቲ አይደለም ይሄኛውን ነው። ከበተን በኋላ ስላይደር ነበረኝ። ስላይደር ይባላል ያ ነገር፣ ስላይደር በሉት። እዚህ ኳልቶኒም ስላይደር ስላይደር በምጠቀምበት ጊዜ ሚኒመም ቫሊዩ ከስምንት ጀምሮ እስከ መቶ ድረስ እንዲሸራፈት እናደርጋለን። ከረንት ቫሊዩን ደግሞ 32 ያዝ ኢኒሻል። ቀጥሎ ቴክስት ፔት ላርግ ቴክስት ልበላት እሷን ቴክስት እዚህ ኳልቶ ኒው ቴክስት ላለው ቴክስት ምናምን ቴክስት ስላይደር በተንስ የጃቫ ኤፌክስ ኤሌመንቶች ናቸው። እነሱን ፍሪሊ መጠቀም ትችላላችሁ። ሶስት ነገሮችን አምጥቻለሁ። እነዚህን ሶስት ነገሮች ከላይ ወደ ታች ልደርድርባቸው ልደርድራቸው ዊንዶውስ እዚህ ፕራይመሪ ስቴጁ ላይ ማለት ነው። እዚህ ጋር ልደርድራቸው። እሱን ለማድረግ ፈርስት ቪቦክስ የሚባል መደርደሪያ ሌአውት አመጣለሁ። ይሄ ሌአውት ነው። ይህንን ቦክስ በሉት ኳልቱ ኒው ቪቦክስ ልበል። ደን እዚህ ቦክስ ላይ አድ ላርክ ቦክስ ነው። ቦክስ ጌት ችልድረን ብዬ ነው አድ ማድረገው። ጌት ችልድረን ብዬ አድ በተን ላለው የመጀመሪያው ስራ በተን እናደረኩት። መጀመሪያ በተን እናደረኩት። ቀጥሎ ከበተኑ በኋላ ስላይደሩን አድ ላርክ። ስለዚህ ቦክስ ዶት ጌት ችልድረን ዶት ስላይደር አድ ስላይደር ይበለው። እንዲሁ በተመሳሳይ መልኩ ቴክስትን አድ ላርክ። ስለዚህ ይህንን የደረደርኩትን ቦክስ ደግሞ ስቴጃችን ላይ እናምጣው። ስቴጃችን ላይ ለማምጣት ግዴታ ሲን የሚባል ነገር መጠቀም አለብን። ሲን ካለ ሲን የሚሰራ ነገር የለም።
sin is equal to new sin ilallo JavaFX sin no malet no bezaw yeteredderbet tantun negrualu yederrnacho box ust no selezi box ust nezi negoroch askabachualu malet no sinu lay selezi sinu lay box na aderuk box ust demo betenalle slider alle text alle selezi ihin sin demo primary stage lay marag ichallo directly primary stage weim stage lay ቀጥታ ቦክስ ማድረግ አልችልም ስቴጅ ላይ ቀጥታ በተን ማድረግ አልችልም ስቴጅ ላይ ማድረገው ስሩ ሲን ነው ማለት ነው ሲን ክሬት ካረኩ ታረኩ በኋላ ነው ስቴጅ ላይ ማድረግ የምችለው በምን ሴት ሲን ብዬ ማለት ነው ፕራይመሪ ስቴጅ ሴት ሲን ላለው የፈጠርኩትን ሲን ክሬት አረጋለሁ ማለት ነው ቼንጅ ፎንት ራንደምሊ ልዋለው በተኑ ላይ የሚታየው ማለት ነው ቴክስቱ ላይ የሚታየው ደግሞ ዲፎልቱ ሲስተም ነው ሲስተም ነው የዲፎልቱ እንትን ቴክስት ሴት ፎንት ነበርና ፎንት በሳይዙም ብቻ 32 ለዚህ እንደምታዩት እቺ 32 ሳይዝ ያላት ቴክስት ሆነች እዚህ ጋር ቼንጅ ፎንት ራንደምሊ ትላለች አሁን ክሊክ ሳደርግ ይሄን ሳንሸራተት ምንም ስራ አይሰራም ይሄ 32 ላይ እንደምታዩት ምንም ነገር ኢፌክት የለውም አሁን ኢፌክት እንዲኖረው እናርግ ስለዚህ አሁን በተኑን ክሊክ ሳደርግ በተኑ ቴክስቶችን ፎንቱን ቼንጅ ማድረግ አለበት እሱን ተነጋግረናል ስለዚህ ለሱ እንዲሰራልን ከፈለግን አፍተር ቢፎር ቦክስ አደ ከማረጋችን በፊት እዚህ ጋር መጣና የበተኑን ኢቨንት ሃንድለር እንሰራለን ኢቨንት ሃንድለር መስራት ምን እንችለው በተን ዶት ሴት on action new event handler ምናምን ይያል መጨነቅ ያለብን ከስታ በ lambda expression እንደዚህ ቻርገን ተቀምጣለ እዚህ በቃች ሴት on action እዚህ ጋር ይመጣል ማለት ስለዚህ randomly ፎንቱን እንዲቀየር ነው የምንፈልገው የቴክስቱን ስለዚህ text set font ስለዚህ randomly ከመቀየራችን በፊት random generate የሚያደርግልን and random random class ያስፈልገናል random rand is equal to new random በዚህ class አማካኝነት የተለያዩ random የሆኑ ቁጥሮችን generate ማድረግ እንችላለን import እናደርጋለን ከutil ስለዚህ አሁን ምንድነው ማረገው ፎንቱን ለመቀየር ነው የፈለኩት set font ከኋላ font family እና size ነው የምሰጠው ፋሚሊውን ፎንት እናገኛለን ከራሱ ከፎንት ዶት ጌት ፋሚሊስ ዶት ጌት ኢንዴክሱን ራንደምሊ ነው የምንወስደው ስለዚህ ራንድ ዶት ኢንስቴድ ኦፍ እንደዚህ ከማድረግ ሊስት ኦፍ እዚህ ጋር ሊስት ኦፍ ስትሪንግ እዚህ ጋር ክሬት ላድርግ አንዴ ሊስት ኦፍ ስትሪንግ families ብለው font get families ስለዚህ ከችን import አድርግ ሊስትን collectionችን ማለት ነው እዚች ጋር get rand ምትለውን ከማን ነው የምወስደው ከfamilyዎች ነው የምወስደው ከfamilyዎች ለምወስድ fams dot get አሁን random እንጠቀም rand dot next int bound ማለትም randomly ቁጥር ጀነሬት እንዲያደርግልን ነው ከዜሮ ጀምሮ እስከ ፋሚሊ ፋምስ እስከ ያዘው ሳይዝ ድረስ ጀነሬት እናደርጋለን ይሄኛውን ደግሞ የስላይደሩን ቫልዩ እናርጋለን get value እናደርጋለን ማለት ነው format again ለዚህ ይሄውን ቀጥታራን ብናደርገው የፎንቱን ይቀየራል የዚህ የቴክስቱን ፎንት ይቀየራልና ማለት ነው የቀየረውን ፎንት የተቀየረውን ፎንት ለማየት ደግሞ ምን አይነት ፎንት እንደሆነ ስሙን ለማወቅ ፈልገን ቴክስቱ ላይ ራሱ የተሰጠውን ፎንት መመልከት እንድንችል እናርግ ስለዚህ ይሄን ፎንቱን ከቀየረን ከመቀየራችን በፊት ወይም በኋላ ቴክስት ሴት ቴክስት የፎንቱ የተቀየረበትን ፎንት ማግኘት ስለፈለግን ነው ቴክስት ዶት get font dot get family ናረጋለን ፋሚሊውን ያሳየናል ማለት ነው
ይህንን ቴክስ ራን በምናደርግበት ጊዜ ይህችን በተናናውን ክሊክ እናደርጋት። አሁን ደግሞ ቀጥታ ወደ ስላይደሩ እንመልከትና መጨረሻ ላይ ያለውን ነገር እናያለን፣ ጊዜ ለመቆጠብ ያክል። ስለዚህ አሁን የስላይደሩን ቫሊዩ ፕሮፐርቲ ባይንዲንግ የሚባል ነገር ወይም ኦን ፕሮፐርቲ ቼንጅ የሚባል ጃቫ ኤፌክስ አዲስ የራሱ የሆነ ፊቸር አለው። ስለዚህ በስላይደሩ ዶት ቫሊዩ ፕሮፐርቲ የምትባል ነገር አለች። እሱ ምንድነች? ቼንጅ ሲደረግ ቫሊዩ ሊስን ያደርጋል። ከዛ አክት አኮርዲንግሊ ያንን ሊስነር እንሰራለታለን ማለት ነው። ስለዚህ ይህንንም ሊስነር ስንሰራለት ልክ እንደ ሌሎቹ ኢቨንት ሃንድለሮች አድ ሊስነር ብለን አድ ሳይሆን ሊስነር ብለን እንጠቀማለን። ደን ይሄኛው ሊስነር በፕሮፐርቲው መሰለት ፕሮፐርቲ አንድ እንትን ያደርጋል፣ አክሴፕት ያደርጋል። ቀስት ምልክት እንደዚህ እንሰራለን፣ ይህን ችን እንሰራለን። እዚህ ላምዳ ኤክስፕሬሽን ነው ራሱን ነው የምናደርገው። ስለዚህ በተለዋወጠ ቁጥር ቼንጅ ኦፍ ቴክስት ዶት ሴት ፎንት ፎንት ኦኬ። በዚህ መሰረት ነበር የምሰራው። እቺ የስላይደሯ አሁን ከረንትሊ ያለችው ስላይደሯ ዶት ጌት ቫሊዩ እናደርጋታለን። በዚች ጋ ምንም እንትን የለውም። እዚች ጋ ደግሞ የምናደርጋት የራሷን የቴክስቷን ከረንት ያለውን ነው። ቴክስት ዶት ጌት ፎንት ጌት ፋሚሊ ከሱ። በዚህ መሰረት እችን አንዴ ፎርማት ላድርጋት። ፎርማት ሪአሬንጅ አደርግልኛል ኮዴን ራን ላርጋት። ስለዚህ አሁን ተመልከቱ፣ እችን ስጨምራት ትጨምራለች፣ ስቀንሳት ትቀንሳለች፣ ስጨምራት ትቀንሳለች። እችን ስቀይራት ራንደምሊ እንዲቀየር እናደርገዋለን። ይህን ራንደምሊ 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 እንዲቀየር እናደርገዋለን። ይህን በምንነካካበት ጊዜ አሁንም ይቀይራል ማለት ነው። ሀው ቱ ቼንጅ ፎንትስ ፎር ዲስ ቴክስት የሚል ነበር። ስላያችሁ እናመሰግናለን። ቀጣይ ቪዲዮዎች ደግሞ እንዴት ሲን ቢልደርን ተጠቅመን አፕ እንደምንሰራ ሪል አፕ እንደምንሰራ አሳያችኋለሁ። ለዛሬው ይብቃን።